كم هاو ناو تذا لمن عتلقوا سلام سلام ودي يوتيوب بيتسابوشي سلامات بزيتي بالي يالكو انجدي تكوس نگر كزيم كزام لنانتي يا يمي چال يازنا ناچو هل بي ياسب قواتشو نگر انجدي سب سب بارگي لاتشو يجي لاتشو مات چالو انده تلما دو كنانتي ميتابك انجدي زنافتا بلاتشو چي نگر اي تاچو استاي تاچو كود داچو تم لايك اديس كوناچو مدامو سبسكرايب ارگو يالكو انج كتستو وده پروگرامي غابا لاتشو هلو مالكام گزيون لاتشو وده پروگرامات لما توبر بچا يا من قرط باتن بوت على سياچو تملكتو سنتنال سنتنال ووو تاسبلونا لاچو غنان ووو الا ريفيو مني مساله قرط ب 200 بر بچا يا من قرط ترو نو اكو ترو قناش مونو منام بتام عارف نو اكو كين ياردوتن انسسا چنقلاتو لي اسايو دي جبل اغرون منام شو نو كفت نو زغ نو ميلون يلا بزيا كوزبو يونه غلاطا مريت ساي منام تنكبالل تنكبالل يالو اه يونه تراغت تراغت تشكم تشكم ميل منفس علونا 200 بر ترو نو كين يمندن نو جبانا ود ماهرسبو كسكا ابيتوش كا تقلقلو يسكا يا هيا سكا ወደ መሸጥ እየሄደ ነው ባለፈው የዛሬ 2 ሳምንት አካባቢ አሰለጋ 1 3 የስጋ ቤቶች ተገኝተዋል አይደንቲፋይ ተደርገዋል ያያ ስጋዎችንም መሸጥ ጀመሩ ማለት አቤት አባት አስተርታችሁ ይነበር መሰለኝ አዎ ብራዘር አስተያየት ልስጥብዬ ነው የሚገርም ከተማ በጣም ነው የሚጣፍ አዎ ብራዘር ነው ራሱ በጣም ነው በቃ ዱለታችሁ የተመቸኝ እና በጣም ማለት ነው የሚመጣም እና መሰለኝ ማን እኔ ምልሽ ግን ወጥ ቤታችሁ ውስጥ አያ ምን ይሰራል ከቅድም ጀምሮ ይጫዋል እኮ በጣም እንደውም ብራዘር ደሞዝ አልጨመርም ብለውኛል ለነቱን ልንገር ማለት ነው ክትፎ ያያ ነው እሺ ግን እንዳደነግ አሃ እዚህ ቤት እየቀለደ ነው እናሰናገደው ይያልከኝ አረ ቀልዴን አይደለም ክትፎ ያያ ነው ከምር እንዴ ብራዘር ይታወቃል ግን እንዴ ያያ ስጋ እኮ ነው ይያልከለው ያማል እንዴ እንዴ ላፍ እንኳን አይከብድ አረ ምን ሆነ ነው ብራዘር እንዴ ስጋው ብቻ እኮ ነው ያያ እንጂ ምን ቀብዮ ምናምን እኮ ይከብት እኮ ነው ምን አባው ይዞራ ሊብ ላይ ለናንተ ጓደኛዬን ባህያ ከትፎ ጾም አስፈታችሁት እንጂ ማለት ነው ደሞ እቺ እንድመት ወርዘው ሰርልኝ አይኗ እንዳላጠፋል ወርዘው ሰርልኝ ባባ ምን ታርግ ብለ ነው በእናት ልጇን በልተባት እኮ ነው ምን ታርግ ይሄው ለፈሩት ደርሶ ማለት ነው ምን አባን ያልከው አዱ ለቱ ማለት ነው የድመት ነው ምንም ማረግ አንችልም ብራዘር ታንተና ሶስት ልጅ ተገዳገለች እቺ ማለት ነው አንዱን በላው ግን ሁለት ልጅ አለ ዱለት ጭማሪ ከፈለካል አረ በእናት ዋለማት የቆፈረው ጉድጓድ ውስጥ ይጨምር አንተ ልጅ ግን ለምን አትሄደልንም ይኸውልህ እርገጠው እርገጠው ያለኝ ነው ረግጣለሁ ነገር አ በቃ ምግቡ ሰርቷል ማለት እኮ ነው አባቴ ምግቡ ሰራ እንጂ አረ ለገጣ እዚጋ እንዴ አንተ ሳልወጫጨራ ለካንተራው ምን ልታዘዝ ምንድነው ቤታችሁ ግን ትንሽ ለየት ያለ ነው አዎ የቻይና ሬስቶራንት ነው ለዛ ነው ቁጭ በል እዚህ ገብቶ ሳያዝ መውጣት አይቻልም እንዴ ምን ማለት ነው እኔ የቻይና ሬስቶራንት መሆኑን አላወቅኩማ መብቴ አንዴ ደሞ መውጣት የቤቱ ህግ ነው ብራዘር አይካልክ ሚስተር ቹንግን ነው የምጠራው ይቆልፋል እንዴ ምንድነው የምታስፈራራኝ እኔ እንደውም ጾመኛ ነኝ ምንም አልጠቀም እና የኛ ሬስቶራንት ስታዩ ሙዚየም ይመስላል እንዴ ልትጎበኝ ነው የመጣው ጠብቀኝ እንደውም ሚስተር ቹንግ እንዴ አራ ተረጋጋሽ በቃ የምን ቹንግ ነው በእናት እሺ ቆይ የሚበላ ምን አላችሁ አዎ እንደዛ ነው የሚባለው ያው የሚበላ ጉንዳን ከነ ነፍሷ በረሮ በቅቤ አሳማ ጎረድ ጎረድ ውሻ በድመትና አህያ ጥብሳል አህያ እሪ ምን አይነቱ አህያ ፍት ነው ባካችሁ እሺ የሚጠጣስ ምን ላምጣልህ ማች የሚበላ ዘስኩ መጀመሪያ አህያ አልክ እኮ ብራዘር እንዴና እኔ ታዳ አንተ ነው አህያ አልኩ ምን አልክ አንተ ማለቴ አይደለም እኮ የኔ አባት ሌላ ነገር የላችሁም ሽሮ የለም የምን አባ ሽሮ ነው ሽሮ ይብላህና የሚጠጣ ብቻ ከሆነ የምትፈልገው ላምጣልህ
እሺ የሚጠጣ ምን አለ? ያው የሚጠጣ የጉንዳን መረቅ ያሳማጭ ማቂ እና የጥንዚዛ ሽንት አለ። አረው እንዴ ሰው የለም እንዴ ወይ? ቻይኖቹ ነበሩ እኮ አሳማና ውሻ ፍለጋ ወጥተው ነው ቹንግና ነኝ ብቻ ነኝ ቀረም። እንዴ አረ ብራዘር በእናትህ ተፋታኝ። አስደነገጥኩሻ እየቀለድኩ ነው ብራዘር ያውቄ ነው የቻይና ሬስቶራንት አይደለም። የምር ታዲያ እንደዛ ተለኝ እንዴ በእናትህ አስደነገጥከኝ እኮ። ሶሪ በእናትህ ያው ትንሽ ላዝናና ብዬ ነው ይሄ የቻይና ሳይሆን የኮሪያ ሬስቶራንት ነው። አልሽሽም ዞራል ምን አልከኝ? ማለቴ አሪፍ ምግብ አላችሁ? እሺ አዎ እንደውም ብዙ ደንበኛ ያፈራልን ምግብ አለ እሱን ላምጣልህ። ይሄ የትል መንጋ መውጫው ቤት ነው። እንደምትመለከቱ እንግዲህ አይዋንች እንግዲህ ያባረቻለች እንግዲህ አው እንግዲህ ውድ ዩቲዩብ ቤተሰቦቼ በጣም ትልቅ የሆነ እንግዲህ ኢሹ ሆኗል ሰሞኑን የዚህ አያ ነገር እንግዲህ ከተማችንም ላይ እንግዲህ ስበርገሩም ምኑም ኬት እንደሚመጣ የማይታወቅ ስጋ ነው የተባለ እንግዲህ ሌላ አይነት ከባድ ወሬዎች እየተገቡበት ነው ያለው። ለማንኛውም እንግዲህ እስቲ አሁን የሚመለከተው ክፍል እንግዲህ እንደሚከታተል እርግጠኛ ነኝ። አዲስ ነገር ሲኖር ወደፊት አቀርብላችኋለሁ። ለማንኛውም ግን አሁን ላልተወሰነ ጊዜ አዲስ አበባ ውስጥም ቢሆን በርገር ባትበሉ ይሻላል። ለምን እሱ ነው በጣም የተፈረከው ሁሉ ማለት ነው ስጋው ውስጥ እንደው ይሄን ሁሉ አቋርጦ ላይመጣ ይችላል ከፋብሪካ ማለት ነው። እንግዲህ የሆነ ፋብሪካ ጀምሯል ስጋ ማረድ የአህያ ስጋ ለቆዳው ተብሎ ስጋው ግን ይጣል ይሁን ምን ይሁን ስላልታወቀ ነው እንግዲህ እንደዚህ አይነት ግርግር የተፈጠረው። ለማንኛውም እስቲ መከታተል ነው ያለውን ነገር ወደፊት አሳውቃችኋለሁ። የእናንተን ኮሜንት እና ሐሳባችሁን ግለጹልኝ ያልኩኝ ወደሚቀጥለው ሄዳለሁ። እንጀራ ቀርቧል ወጡስ? በለው በለው በላን ሄምቦይ ይሄ ነገር ድንች ነው ወይስ እንቁላል ነው? ምግብ ትጠላለህ በዚህ ሁኔታ? ሰላም በሰማይ ላይ እንዳለሽ ላም ታሪኳ እንጂ ወተቷ ባሊ ባይሞላም ሰላም ብያለሁ። ሰላም ብለን ኑሮ እንዴት ነው ማይ ፒፕል? ኑሮ እንዴት እያረጋችሁ ነው? ተስማምቷችኋል ያለው ነገር አረ ኑሮ እንዴት እየሄደ ነው? ኑሮ በጣም እየሄደ ነው። ኑሮ ሰው መድፈር ጀምሯል፣ እየደፈረ ነው። ጤፍ 15 ብር ገባ አሉ አስቡት። አሁን እንጀራ ብርቅ ሊሆንብን ነው። ጤፍ ልክ እንደ ኮኬን አድርገን ልንሄድ ነው። በቃ ጠዋት ቁርስ በቃ እንደዚህ መሳሳት ምናምን እንደ ድራክ ብራዘር በላሻ ያዥና ሮል ታደርጋለህ ምናምን በመላቅ ምናምን በቃ ጤፍ እንደ ድራክ ስበ ነው የምትሄደው ከዚህ በኋላ አስቡት። እንቁላል ራሱ 15 ብር እንቁላል 15 ብር ምንድን ነው? ዶሮቹ ኮንዶም ጀመሩ? የቤተሰብ ቅድ ጀመሩ? ኮንትራሴፕቲቭ መጠቀም ጀመሩ? ወይስ ቺቺኒያ ሄዱ? 15 ብር የቤት ኪራይ እሱማ እዚህ ደውቷል። ሽንኩርት 150 ብር ቤት በኩል ታዲያ በነጭ ሽንኩርት እናብስል እንዴ? ምን ምን ጓማ እንበል በቃ ኦ እንበል እንዴ? የምር እናስጨንቃቸው እንዴ? ያው የፈጠነ ያረጉናል እንጂ እኮ ወደ ወስደው እንጂ እኮ ነበረ ሞራሉ ነበር። ብቻ እኔ እኮ ባቄላ ስጋን ይተካል ሲሉኝ ይቀልድ መስሎኛል። ለካስ ትንቢት ነው። አባዬ እርቦኝ ነው፣ በእናትሽ ዳቦ ግዥልኝ። አይገርምም? ለትራንስፖርት ልዘረዝረው ነበር። ና በዛው አንድ ዳቦ ልግዛልህ። ና ና ዳቦ ስጠኝ እስቲ። አባቴ አይዞ ተመልከቱ። ምን ታመጥብኛለህ? መልስ ስጠኝ እንጂ ታለኩ። 100 ብር አንድ ዳቦ ቻለ። 100 ብር አንድ ዳቦ ሉሌን ማበላ እንግዲህ ላችሁ። ቁርሱ በጣም ያምራል። አንድ ነገር ግን ይውልኝ ይላችሁ። ይሄን አያችሁታ? ተመልከቱ። እንደዚህ ብዬ እንደዚህ ሲል የአምስት ብር ዳቦ አለ ይውልኝ። እግዚአብሔር ያሳያችሁ። እንግዲህ ይኸውልህ እንደዚህ ስል የማይታይ ማለት ነው። ዳቦ አንሶ አንሶ ይኸውላችሁ፣ እንደዚህ ስትል የአምስት ብር ዳቦ፣ እንደዚህ ስትል ይጠፋል የአምስት ብር ዳቦ። ኧረ አምስቷም ጠፍታለች። እንግዲህ ፈጣን ጸሎት አብዝተን መጸለይ አለብን። እንዴ ሊሊዬ፣ ዛሬ ምን ሆነሻል? ተክዘሻል? በጣም ተናድጃለሁ። ምን ነው ዳዲ ማለት ነው? ዛሬ አንቺ ነሽ አስቤዛ የምትገዢው ብሎ 1,000,000 ብር ሰጠኝና ሾፒንግ ሄድኩኝ። እሺ ምንም ነገር ሊገዛልኝ አልቻለም። እንዴት ነው ህዝቡ ዝም ያለው? ለምንድን ነው ወጥቶ ሆ ሆ ሆ ብሎ ማይጮኸው? መጠየቅ አለበት እኮ 1,000,000 ብር መኪና አይገዛም፣ ቤት አይገዛም፣ ኢቭን አስቤዛ አይገዛም።
እንዴት ነው ዝም ያላችሁት? ያማችኋል እንዴ? ፕሊስ ወጥተን ሆ ሆ ሆ ያንን በቤት ድምጻችንን ማሰማት አለብን በዳዲ ሞት። ኦህ ኑራው ድነት ወይ ኑራው ድነት አንድ በቅ 15000 ብር ደሞ በቆጥ ጓራ ይላት ማሩ የማንሰሪ ናት ደጋፊ ናት ከሽብራላ አንተ ምን አነክሎ ሰፈሩን የምትበጣብጠው? ባኪ በመዛቴ እጂ አንድ በቅ አንድ በቅ 15000 ብር አላሉኝ? በጣም ይገርም። በእኛ ዘመን ማለት ነው አንድ በቅ በሁለት ብር ገዝተን ማለት ነው ቆዳውን ደሞ መልሰን 4 ብር እንሸጥ ነበር። ታዲያ እናንተ የበላችሁት እኛ ያከፈልን ነው ማለት ነው? እናንተ እንዴ አንተ ፊሽ አይገርም? ምንድነው ኢትዮጵያ በሮም ያለ ምግብ ተሞክሮቿን ታቀርባለች ተብሎ ይተበቃል? አረማክሽ ያምር ሳይበሉ እንዴት መኖር እንደሚቻል ነው አይደል? እንዴ መቼም ሌላ አይሆንም ነው ያለው። ቆንዴ አንቺ ትራስ ሸጥተይም እንዴ? ኡፍ እዚህ ቤት ደሞ በሪን ጓላ ለግቹ ጓር ጋንቻለች። ኡ ዛሬ ገላታለሁ። ቆይ ማዕድ እንደላ መጀመሪያ ቆይ አልኩሽ እኮ ታረጋጊ። እህል ኩብር ነው መጀመሪያ እንጀራው ነው። ወይ ነኝ መታገሳችን መገላታለሁ። ቢና ቢ ሰዓት ለሰዓት አጎሳፈለው አጎሳፈለው ይሄ ያጂ ቆይ እስቲ ጃችን እንቆጣ ሰጥበን ያባ ትጫራሳ ሁሉን ነገር እደግ ያቀቁሽ ወኔ አልቻልኩ ፈራፋሽ ቢን አይ ያንቺ ነገር በለው እነዳውን ስሊፐር ያማታል ብለሽ ነው አሁን ኢትዮጵያ ኑሮ ውድ ነው። ኩስኩስ ምን ለዛ ነው የሶስት ካሜራውን ሞባይል የምትይዙት የመዳም አይነቱ ሲያዩት ራሱን ያንጸባርቀው። ለዛ ነው አውደ አመትን ጠብቃችሁ ማች እየለበሳችሁ እኛን በቀናት የምታንጨረጭሩ። ደግሞ እየመጣችሁ ለኔ ለሽ ትነግሩኛላችሁ። ኑሮ ውድ ከሆነ ለምን ትነግሩኛላችሁ? ጤፍ 13000 ብር ገባ ኩንታል። ሽንኩርት 13130 ብር ሆነ ኪሎ። እኔ ምን አገባኝ? what is the meaning i don't care about እኔ የእንትን የኑሮ ውድነት ሚኒስቴር ነው እንዴ የምሰራው? እኔ የምሰራው የማዳም ኩሽና ሚኒስቴር ለሾት ተውኝ። ምንን እንዴ ነው አትግቢ ነው አትግቢ አስባችሁ ከሆነ ነው ሐሳቤን አልቀየርም። እኔ እኮ ግርም ይለኛል ሆነ ከሆነ ብላችሁ ልታንጨረጭሩ እዛ የዘነጡ የሚያረጉ ጫማ ራሱ ማዳም የማዳም አይ ራበኝ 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 ወንድም ራበኝ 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 እንደ እለ ሰማኝ ሰማኝ ምን መሰለህ አሁን ራበኝ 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 ስትል አይ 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 ትሌለ አምሮ ይያኝክ ይመስላል። ከዛ ጨጓራ እንትን አሲድ እንዲያመነጭ ይገባል። እንዴት መሰለህ ምታረግ? ቀስ ነው ምትለው አፈና ካንቀሳቀስ ራበኝ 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 ወንድም አመሰግናለሁ። ራበኝ ምርት ይችላል። አሁን እንግዲህ ውድ የቱ ቤተሰቦች እንደተመለከታችሁት የችግሩ ነገር በጣም ስለከፋ በጣም ብዙ አይነት ኮሜንቶችም ቀሎችም ምኖችም እየተሰሩ ነው እንግዲህ በብዙ አካባቢና ለእናንተ እንግዲህ ትንሽ ጠብጠብ ላድርግላችሁ። የነነችን ያቀረብኩላችሁ እንደሚመቻችሁ እርግጠኛ ነኝ። ከእናንተ የሚጠበቀው የተለመደችዋን ኮሜንታችሁን ጻፉልኝ አስተያየታችሁን ልወቅ። ከወደዳችኋት ላይክ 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 አድርጉ እያልኩኝ ወደሚቀጥለው ይሄዳል። በበረት ውስጥ በጥባጭ ጊደር ካለች ሌሎቹ ከብቶች ሰላም አያድሩ። ይሄንን አባባል ሰምታችሁት ይሆናል ብዬ አስባለሁ። ለምን ይሄን አልክ ብትሉኝ ተመልከቱ። ኢትዮጵያ ውስጥ 120 ሚሊዮን ህዝብ አለ። ከዚህ ውስጥ ግማሽ የሚሆነው ወይም ወደ 66.8 ሚሊዮን የሚሆነው ህዝብ ስልክ ይጠቀማል ተብሎ ይጠበቃል። ከዚህ ውስጥ ወደ 20 ሚሊዮን አካባቢ ገደማ የሚሆነው ህዝብ የኢንተርኔት ተጠቃሚ ነው ተብሎ ይታሰባል። ከዚህም ውስጥ እኔና እናንተን ጨምሮ 6.4 ሚሊዮን ህዝብ የሶሻል ሚዲያ ተጠቃሚ ነው።
ተመልከቱ 6.4 ሚሊዮን ህዝብ ሶሻል ሚዲያ ላይ በሚያናፍሰው ወሬና ቱልቱላ ነው እንግዲህ 120 ሚሊዮን ህዝብ የሚበላሽ ይሁን እሺ ጋይስ ይሄ ቪዲዮ ደሞ ሶሻል ሚዲያ ላይ ትንሽ የሶሻል ሚዲያ ህዝብ እንዴት እንደታዘብኩት ለማ አታስጫውተ ቪዲዮ የቀረስኩ ነው እና በጣም ካያችሁ ዩቲዩብ ላይ ጎራ ስትሉ ለምሳሌ የሀገሪቱን የህክምና ቁሳቁስና የህክምና ጥረት ለመፍታት ዶክተሮች ተወያዩ የሚል ቪዲዮ 1000 ሰው ነው የሚያየው 1000 የመንሱር ጀማል ዳይመንድ ኦሪጅናል ነው ፌክ ነው የሚለውን 1 ሚሊዮን ሰው ያያል በደም ይታወቃል ከዛ ይመጣልኝና ምን ይላል ኮሜንት ላይ የሆነ ቪዲዮ ነው ሰራ ቁም ነገር ስራ እስቲ ምናም ይላል ቁም ነገር አያይም የሆነች ብልጥጥ ያለች ዊጥዊጥ ምትል አርቲስት የኋላ መቀመጫዋ ቲክቶክ ላይ ለቃ 2 ሚሊዮን ሰው ያያል ያገሪቱን የግብርና ችግር ለመቅረፍ የግብርና ባለሙያዎችን እንዴት ማገዛለብን የሚል ቪዲዮ 2000 ሰው ያያል አታስመስላተ አታስማት አትሰክዘኝ ነኝ በቃ እኔ በደንብ አውቀያለሁ ሶሻል ሚዲያ ላይ አንድ ማህበረሰብ አውቀያለሁ ስለዚህ ማየት ምን ፈልገው ምን ያህል ያምሯችን መቀንጨር ነው የሚያሳየው ለዛ ከሆነ ዩቲዩበሮች ቲክቶከሮች ምን እየሰጡን እንዳሉ በዚህ ነው የምታውቁት ምክንያቱም ያ ማየት የአርቲስት እገሌ ቅሌት ሚል ቪዲዮ 3 ሚሊዮን ሰው የሰው ቅሌት ለማየት ወይኔ ወይኔ ከዛስ ሀገሪቱ ላይ በጣም የሆኑ ችግር የሚባለው ነገሮች ላይ ከዛስ ለሀገሬ ማንንም ምንም ሳይሰራ ምናምን ትላል ማየት የምትፈልገው ይሰጡሃል እና ደግሞ ያምሮን መቀንጨር ያሳያል ገርማ ሙቶላ ማንንም እየታና ፎሎ ማግኘት ሲፈልግ መጀመሪያ የሚያወድሰው ያረብ ሀገር ሴትን ዘፋኞችን ቢሆኑ እየታቸው እንዲጨምር መጀመሪያ ያረብ ሀገር ሴት ብለው ያሞግሳል እና ቃል ያረብ ሀገር ሴቶች አስመሳይ ከተባሉ እኛ ምን ልንባል ምን ልንባል በርግጣው ብዙዋን ያረብ ሀገር ሴት ክፉና ደግ ለይተው ማወቅ አይችሉም ማን እንደሚጎዳቸው አያውቁም በማወቅ ሆነ ባለማወቅ ብዙዋንን ዝነኛ አድርገው አንተ በአሜሪካና በአውሮፓ የምትኖር ኢትዮጵያ ሄደ ኑር በትባል ልትኖር የምትችለው 2 ወር ወይ 3 ወር ካለበለዚያ ተጠርዘህ ካልሆነ ሸምግለህ ልትቆርብ ካልሆነ አትሄድም አረብ ሀገር ጊዜያዊ መቆያ ያለፈላቸው ማሉ ህይወት የከበዳቸው ማሉ ለስንቱ ነው የሚደርሱት ለስንት በሽተኛ ለስንት ችግረኛ ለስንት የኩላሊት ታማሚ ይደርሳሉ እንጂ የማንም ቆሻሻ ለቃቃሚ ደንቆሮ አፉን የሚከፍትባቸው አይደል ለምን እንደው እንደዚህ የምትናገረው ካላችሁ ያስተማረች ያሳደገች ያስመረቀች እሷ ስላለች ሰላም እንዴት አደራችሁ ደህና አደራችሁ አንድ ነገር ልላችሁ ወደድኩኝ የተሰማኝ እግዚአብሔር ይመስገን እንኳን በጤና ስለነጋለን ኮሜንት ስለተራመድን ኢማጂን ለኛ ሲነጋለን ያልነጋለት ሰው አለ እኛ ኮሜንት ስንነሳ ኮሜንት ስንራመድ ቆሞ መራመድ ማይችላል ኢማጂን ዩ ኔቨር ኖ ሰዎች እናንተን ፍቃድ እየጠየቁ ነው ተነስተ ሸንቶ ወይ ለመብላት ምግብን እርዳታ እየጠየቁ ነው እኔና እናንተ ግን እግዚአብሔር በመህረቱ ሁሉ እንዴት አብሮን እንዳለ ምታዩት ተነስተናል ዛሬም ነክቶልናል ዛሬም ለስራ እየወጣን ነው ዛሬም ከምንወዳቸው ሰዎች ጋር ሪስፔክት ከሚያደርጉ ሰዎች ያቀናችን ልንገፋ ነው ስለዚህ እግዚአብሔር ይመስገን ሁሉ ከንቅልፋችሁ ስትነሱ መቆማችሁ ራሱ በእናንተ አይደለም እሱ ትልቅ ቻርጅ ነው አመስግኑ እግዚአብሔር ይመስገን በሉ እንኳን ነጋ እሰይ እንኳን ነጋላችሁ ወዳችኋለሁ አው እንግዲህ እንደምታቁት በሶሻል ሚዲያ ላይ በጣም ብዙ ጊዜ እንግዲህ ህብረተሰቡ በሙሉ የሚያየው ያው እንደ ወሬ የበዛበት ወይም ምን ማለት ይቻላል ትንሽ ነገር የበዛበት አካባቢ እንጂ ወይም ያው የፖለቲካ ምናምን ካልሆነ በስተቀር በብዛት ሰዎች ጥቁም ነገር ያላቸውን ነገሮች አይመለከቱም እና አንዳንዴ እኔም እንደዚህ ሳቀርብ ሰዎች ምን ይላሉ ለምን ይሄን ነገር አጣው ምናምን የሚል ነገር በብዛት ስለያየው ነው እቺ ነገር ትንሽ ጠብ ያረኩላችሁ ምን ዋጋል ሁሉንም ቀላቅሎ ካላቀረቡ በስተቀር በምንም ተአምር ቁም ነገር ብቻ ቢደረግ ማንም ሰው ዞር ብሎ አያየውም ከዚህ በፊት ሞክረናል ምናቀው ነገር ነው ስለዚህ አንዳንዴ እየተዝናናን አንዳንዴ የሆነ ትንሽ ሳት የሚያርጉ ጓጓ የሚያርጉ ነገሮችም ስለሚያስፈልጉ በተለያየ አይነት መንገድ ነው ማቀርብላችሁ እቺ ነገር አውቃችሁ እንግዲህ የጠየቃችሁኝ ሰዎች ቀይር ምናምን የምትሉ ሰዎች በዚህ ምክንያት ከድሜ ምናምን የሚባል ነገር ሳይሆን አንደኛ ይሄንን ሙያ ይዞ እዚህ ጋር ቁጭ ብሎ ለህብረተሰቡ ይመቻል የሚለውን ነገር ሰብስቦ ማቅረብ ትልቅ ነገር ነው ቀላል ስራ አይደለም ያንንም ብዬ ነው የተለያየ አይነት ነገር ነው ማቀርብላችሁ እንደሚመቻችሁ እርግጠኛ ነኝ አስተያየታችሁን ስጡኝ ይቀበላለሁ ነገር ግን ማይቀር ነገር ነው መሳቅ አለ እንደገና ደግሞ ቁም ነገርም ጠብ ማድረግ አለ ወደ ቁም ነገሩ እንሂድ ደግሞ እስቲ እናቶች አንድ ጥያቄ ልጠይቃችሁ በመድኃኒዓለም ክርስቶስ በርበሬ ገስታችሁ ታውቃላችሁ ሲበርበሬ ገስቶም ያከተመ
ስለ በርበሬ ታቃላችሁ አይደል? ደረቀ በርበሬ ገስታችሁ ታቃላችሁ? አ ንገሩኝ፣ እርጥብ ነው ደረቅ ነው? ተጠይቃችሁ በርበሬ ንገሩኝ እንጂ ምን ነው ቶሎ እርጥብ ነው አይደለም? ለምን ውሃ ነከሩት? ውሃ ሚዛን እንዲያነሳ አይደለም? 20 ኪሎ ቢትገዙ 2 ኪሎ ምንድን ውሃ ዘር ይወጣል? ዘር ይባረካል? ስለመዳህን ያለ ዘር ይወጣለታል? እንን ይሸጥ በጤፎ አሽዋቦ ተጧ እንን ይሸጥ ነው ምህረት አንታ ምን ነው በወገን ላይ ግፍ እየሰራን በማሩ ስኳር እያቀለጠን እየጨመረ ቀለጠ ትውልድ በቀቤው ሞራ እያቀለጠ እየጨመረ ትውልድ በሜትር እየሰረቀ በሚዛን እየሰረቀ ምስቱን እየካደ ሀብቷን እየከለከለ የሰራውን ወዛደር ሀብት እየከለከለ ደሞዝ ይሄ ትውልድ ነው ዘር ይወጣል? በጃቸው ካለው ግፍ ይመለሱ። ግፍ አትስሩ። እግዚአብሔር አምላክ አልሰማ ብንለው ቻይና ሄደና ጣፋችንን ምን ሸፈንበት ወጣሽ ጨርቅ መጣች። የኢትዮጵያ ጨርቅ ይሄንን አልጨርቅ የለንም እኛ። በመርከብ ካልመጣ አይደንም ለራሳቸው አልዳኑ። አሁን እነሱ ጨርቀኛ ያለን እጅህን ታጠብ በቻይና መርዝ። መርዝ ስታበላ ይኖርች አ መርዝ ሲያበላ ይኖርች ደሃ ሲገፈተረ ይኖርች። መርዝ ነው ጉቦ፣ መርዝ ነው አራጣ፣ መርዝ ነው ለብነት፣ መርዝ ነው የእናቴ ልጅ የሰው ላም መብላት፣ መርዝ ነው ሰው ደሞዝ መከልከል። በመርዝ ታጠባለህ ምን ማለት ነው? ምን ሰርተሃል እስካሁን? ገለሃል፣ አሟርተሃል፣ ደማፈሰሃል። በልህን ግፍ የሰራህበትን እጅህን ታጠብ። ካርተሪሻ ካርተሪሻ፣ እስቲ አንድ ግጥም በልልን። እሺ አግባኝ አግባኝ አለች፣ እኔ አላገባሽም። የኑሮ ውድነት ምንም አልገባሽም። የማን ነው ስኑ ልጅ ሰሞኑን አግብቶ የሚበላው አጥቶ በሌሊት በቀኑ ተጋድሞ ተኝቷል በግራ ጎኑ። ይህን ጉድ እያየው እንዴት አገባለሁ? አንቺ ግን ከሰረቅሽ እኔም ሞሸራለሁ። አስቤዛ ግዢልኝ ስወድሽ ኖራለሁ። ጨዋ ግጥም ነው። ቤት አይመታ እንግዲህ የችግሩ ነገር ያልበላ ነው የለም። ከዓለም ዋንጫ በቀር ሁሉን አብልተውን ሁሉንም በልተናል። ሁሉን አቅምሰውን ሁሉንም ቀምሰናል። አሁንም ጀምረናል። 60 ለማይሞላ ለዚህ አጭር እድሜ ማዘን የሚገባው ጨክኗል ወገኔ። ጤፍ እንጀራ ብሎ ጅብሰምን በጥብጦ ጋግሮ ሲሸጥልኝ፣ በርበሬ ነው ብሎ ሸክላ እየፈጨ አሽጎ ሲያበላኝ፣ እውነት ነው ምላችሁ ወንድሜ እንደኔ ሰው መሆኑ ጠፋኝ። ሰው ነው ግን ታዲያ ምንድን ነው መጨከን ርኅራሄ ማጣት? በገዛ ገንዘቡ ደሃውን ማስቀጣት ንገሩኝ፣ ምንድን ነው ደሃ ከመሆኑ ጭኛ ያጠፋ ነው? እሱስ ግን ጥፋት ነው? ያሳዝናል። እኛ ብቻ ሆነን የጤፍ ፈላጊዎች፣ እኛ ብቻ ሆነን ጤፍን ማምራቾች፣ ዋጋው ጣራ ነክቶ እንደዚህ ከናረ አውሮፓ ቢፈለግ ጤፍን የምናገኘው ሙዚየም ውስጥ ነበር። እድሜ ለሀብታሞች። እንግዲህ ወገኖች ሀብታሙ በእኛ ላይ በጣሙን ጨክኗል። የተነሳበትን ትላንቱን ረስቶ ሸክላ የሚፈጮፍጮ ከግቢው አቁሟል። ደግሞም ጅብሰም እየሸጠ መጋዘን ገንብቶ ጤፍ እየከዘነ ሁለቴ እንኳን መብላት የማንችለው ሆነ። ስለዚህ ጅብሰም ከሸክላ ጋር ገዝተን እየበላን አንጀታችን ደርቆ ገሎ ሳይጨርሰን መንግሥት በእርዳታ የሚገባ ስንዴ ያስቀርና ጤፉን ያስገባልን እኛ ሳንሆን መና እንጂማ ወገን ሞተን ማለቃችን ገለው ልጨርሱን። ሰላም ውድና የተከበራችሁ ኢትዮጵያውያን፣ እንግዲህ አንዳንድ ሚዲያ ላይ የማያቸው ነገሮች በጣም ስለሚገርሙኝ ነውና ወታደር ስለ ኢትዮጵያ ማውራት እንደማይችል አይነት ነገር አድርገው የሚያወሩ ወታደር ከሌላ ሀገር ታፍሶ የመጣ የሚመስላቸው እንደዛ ማስመሰል የሚፈልጉ ግለሰቦች አሉ እዚህ ሚዲያ ላይ በእርግጠኝነት ማለት ነው። የእያንዳንዱን ፕሮፋይል ገብተን ስናይ ፕሮፋይሉ ላይ ያለው ባንዲራ የሌላ ሀገር ባንዲራ፣ ያ ማለት ወይ የክልል ባንዲራ ነው ወይ የሆነ ህገ ወጥ ባንዲራ ነው። ስሙን ስናየው የዞን ስም ቅጥያ ያለው ስሙ ላይ እገሌ የኦሮሞ እገሌ የትግሬው እገሌ ብንሻንጉሉ እገሌ የአማራው፣ ወይ በቀበሌ ስም ነው ወይ በዞን ስም ነው። እነሱ የሚለቁትን ቪዲዮ ስትመለከቱ ስለ ፖለቲካ ነው፣ እያንዳንዱ የየራሱን የብሔር የበላይነት ነው የሚናገረው፣ ስለ ባንዲራው የበላይነት ነው የሚናገረው። ነገር ግን ወታደርን ደግሞ መተቸት ይፈልጋሉ። እስከነ ንግግራቸው ፖለቲካ በፖለቲካ የተጨመላለቀ ነገር ነው። ወደ ወታደሩ ደግሞ መለስ ብለን ስናይ የለበስነው የኢትዮጵያ ሚሊተሪ፣ የምንይዘው የኢትዮጵያን አርማ የኢትዮጵያን ባንዲራ እስከነ መለያዎችን ድረስ፣ የምንሞተው ለኢትዮጵያ፣ የምንዘምረው ስለ ኢትዮጵያ፣ ስለ ሀገር ስናወራ ያምርብናል የሚሉት ግን እነሱ። ይሄ ነገር እንዴት ነው ግን? ተቃራኒ እየሆነ እኮ ነው። ይኸውልህ ወዳጄ አንተ ኢትዮጵያን የምታውቃት
بسكرين بتشانو بسلكنو بتيك توك نو إثيوبيا نمتاعات وعي بتيفي نو متاعات وتادر غني إثيوبيا نيمياوكو يان دان دوا مريتو ركتونو تواك تو بتنو دمون عفس تو بتنو رهاب أي تو بتنو وهات من أي تو بتنو يان دان دوا إثيوبيا نمدر مالتو أنت كوي إثيوبيا نمتاعات بسكرينو هرقو بس آه ودي إثيوبيا تسويه كزيم كزامي سبب كلاشو لأن أنت يم تشلبي ياسو كواتن عندما تعيطون قدي نقاريونهم منونهم قدي سبسب بارغان تنش وقت وقت تارغان المالتنو أستايتاتشون فلقالو مياس فلقو نقر وانو أستايتنو سلزي منتلا اللاشو بتلي سلا نقاريو تيال لاشو نقر نتلوين فلقالو أدس لونا اتشو يتلمر اتشوان سبسكرايب أرغولين يالكوين لايك لايك اتشون دايلين يالكوين قدي سنابت اتشو هالو يمج أرشوان عند نقر تبارغي للي اتشو ملكام قزي هون اللاشو دنا هون للي ترى أفين بريا بوبس.